ሶራ ማስተዋቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ጤና ይስጥልን ውድ ቤተሰቦቻችን፣ ሀገር ውስጥና በመላው ዓለም የምትገኙ ቤተሰቦቻችን፣ በአጠቃላይ እንኳን ለመስቀል በዓል በሰላም አደረሰን በሰላም አደረሳችሁ። የመስቀል ደመራ በዓል በዛሬው ዕለት እየተከበረ ይገኛል። በተለይ ደግሞ በመስቀል አደባባይ ቀደም ሲል በተለይ ከአንድ ሰዓት በፊት እኛ ያለንበት ስቱዲዮአችን አምባሳደር አካባቢ በመላው አዲስ አበባ የሚገኙ ደብረ አብያተ ክርስቲያናት የሚገኙ ሰንበት ተማሪዎች የተለያዩ ዝማሬዎችን እየዘመሩ ወደ መስቀል አደባባይ ሄደዋል። ከአራቱ ማቅጣጫ የሚመጡ የሰንበት ትምህርት ቤት ተማሪዎች መዳረሻቸውን መስቀል አደባባይ ያደርጉና የተለያዩ ትርኢቶችን ያሳያሉ ማለት ነው። በተለይ በደብረገነት ቅዱስ ዑራኤል ቤተክርስቲያን ሰንበት ትምህርት ቤት ተማሪዎች የንግስት ሌኒን መስቀሉን ያገኘችበትን ተምሳሌትነት የሚያመለክቱ የተለያዩ ቅርጻ ቅርጽ ተሰርተው ትርኢቶችን ያሳያሉ ማለት ነው። በነገራችን ላይ የመስቀል ደመራ በዓል የሚከበርበት እንግዲህ ትልቁ ምክንያት ተምሳሌትነቱ ንግስት ሌኒ አማካኝነት መስቀሉ መገኘቱን የሚያመለክት ነው ማለት ነው። በወቅቱ በተለይ ደግሞ ከ400 ምዕተ ዓመት በፊት በጎለጎታ መካነ መቃብር የነበረ ሲሆን መስቀሉ በዘመኑ የነበሩ አይሁዳውያን በክፋት ተነሳስተው በተለይ ደግሞ እዛ አካባቢ ሰዎች ሲድኑ ያው ኢአማኝ ስለነበሩ ከጎለጎታ መካነ መቃብር አንስተው ቆሻሻ የሚደፋበት አካባቢ ይጥሉታል። ወደ 300 ዓመታት በላይን በማስቆጠር ማለት ነው። በአራተኛው መቶ ክፍለ ዘመን በሮም ከተማ በተነሳው የእፀ መስቀሉ አማካኝነት በንጉስ ቆስጠንጢኒዮስ አማካኝነት ማለት ነው የንጉስ ቆስጠንጢኒዮስ የንግስት ሌኒ ልጅ ነው። ንግስት ሌኒ ልጇ ወደ ክርስትና ከመጣ በሚል ትሳላለች፣ ስለቷ ይሰምርላታል። ያንን ስለቷን ለማድረግ ምንድን ነው ልክ ስትወጣ ወደ 3 ተራሮችን ታያለች። መስቀሉን ለመፈለግ ታስባለች። ከዛ ሱባኤ ትይዛለች። ሱባኤ ከያዘች በኋላ የእግዚአብሔር መልአክ ይገለጽላትና በጣን ጢስ እጣን እንድታጨስ በእጣኑ ጭስ በኩል ደግሞ 3 ጊዜ እጣኑ ያረፈበት ቦታ ከላይ ወደ ታች ያረፈበት ቦታ ላይ መስቀሉ እንደሚገኝ ምልክት ይሰጣታል። ያንን ተምሳሌትነት አድርጋ በእጣን ጢስ ተምርታ መስቀሉ ከተቀበረበት ቦታ ታገኘዋለች ማለት ነው። ይህንን በሚመለከት ነው እንግዲህ የመስቀል በዓል እየተከበረ የሚገኘው። ውድ ቤተሰቦቻችን፣ በነገራችን ላይ ዛሬ በመላው ዓለም የሚገኙ ኢትዮጵያኖች እኛም ያለንበት አምባሳደር አካባቢ አብሮነታቸውን እንደ ሁልጊዜው እያሳዩበት ያለው ነው። ሌላ ሃይማኖት ተከታይ የሆኑ ለምሳሌ የእስልምና ሃይማኖት ተከታዮች እንዲሁም ደግሞ ሌላ ከመስቀሉ ጋር ተያያዥነት የሌላቸው ሃይማኖቶች ምንድነው የሚያደርጉት? ልክ እንደ ሁልጊዜው ማለት ነው የክርስቲያን በዓላት ወይም ደግሞ ሃይማኖታዊ በዓላት በሚከበሩበት ጊዜ አካባቢዎችን በማጽዳት ሲሰሩ አይተናል። ሰሞኑም የኢትዮጵያ የሃይማኖት ተቋማቶች በጋራ መድረኩ መስቀል አደባባይን ሲያጸዱ ያየንባቸው አጋጣሚዎች ነበሩና እንኳን አደረሰን እንኳን አደረሳችሁ እንባባላለን። ውድ ቤተሰቦቻችን፣ የተለያዩ መዝሙሮች እንዲሁም ደግሞ ሙዚቃዎችን ነው ያው እንደምታውቁት መስቀል በተለይ ደግሞ በጉራጌ ክልል በጣም በትልቅ ነው የሚከበረው። አብዛኛው በሀገር ውስጥም በመላው ዓለም የሚኖሩም የጉራጌ ተወላጆች አመቱን ሙሉ ሲሰሩ ሳንቲም ሲያጠራቅሙ ይቆዩና ልክ የመስቀለት ምንድን ነው የሚያደርጉት? ሁሉም ወደ ሀገራቸው ገብተው በተለይ እርድ ፕሮግራም ይካሄዳል። ጥሩ በዓል የሚያሳልፉባቸው አጋጣሚዎች አሉ ማለት ነው። አጋጣሚ ዘንድሮ እንደተመኘው ታግኝቼ ነበረ፣ ባለቀ ሰዓት ሳይሳካ ቀረ። ያው እንደ እግዚአብሔር ፈቃድ በሚቀጥለው አመት ሄደን ከዛ እናከብራለን ብዬ አስባለሁ። ውድ ቤተሰቦቻችን እንኳን አደረሰን እንኳን አደረሳችሁ እየተባባልን እስከ 11 ሰዓት ድረስ ቆይታ እናደርጋለን። ኤዶ መለሰ በቀጥታ ከስቱዲዮ እያስተናገድኳችሁ ከቴክኒሻናችን ሙጃሂድ ሀሚድ ጋር እስከ 11 ሰዓት ድረስ ቆይታ እናደርጋለን። የመስቀል በዓል የተለያዩ ዝማሬዎች አሉ ከመስቀሉ ጋር ተምሳሌትነት ያላቸውና እንኳን አደረሳችሁ ማለት ትችላላችሁ።
በ0115543316 በ0115543319 ልታደርሱን ትችላላችሁ። በተለይ ደግሞ ፕሮግራማችንን በቀጥታ በWW አዋሽ FM 90.7 ላይ የምትከታተሉ ቤተሰቦቻችንም እንደዚሁ የመልካም ምኞታችሁን መግለጽ ትችላላችሁ። አብራችሁን ቆዩ። እንኳን አደረሰን እንኳን አደረሳችሁ ውድ ቤተሰቦቻችን። ያለነው ከሀገር በሀገር ለሀገር የሚሰራው አዋሽ 90.7 FM ላይ ነው። ፕሮግራማችን ዘወትር ሰኞ ከ10 እስከ 11 ሰዓት እንዲሁም ደግሞ ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ድረስ በአዋሽ 90.7 FM ላይ ይተላለፋል ማለት ነው። ፕሮግራማችን በማህበራዊ ጉዳዮች ላይ እንቃኛለን፣ የተለያዩ ሀሳቦችን እናነሳለን። በነገራችን ላይ ያው ዛሬ እንግዲህ የበዓል ስሜቶች ያላቸው ነገሮች ናቸው፣ በተለይ ከአውደ ዓመት ጋር እንዲሁም ደግሞ ከበዓል ስሜት ያላቸው ነገሮች። ለምሳሌ በዓል ስንል አሁን የመስቀል በዓል ሲከበር የመስቀል በዓል የሃይማኖታዊ ክብረ በዓል ብቻ አይደለም። በዚህ ሃይማኖታዊ ክብረ በዓል ላይ በዩኒስኮ ላይ የተመዘገበ ቅርስ ነው። በፌስቲቫል ደረጃ የሚከበሩ ክብረ በዓላት አሉ። ቀጣዩ ደግሞ የእሬቻ በዓል ነው። እሬቻ የምስጋና በዓል ነው። ከሱ ጋርም ተያይዞ በእለቱ አብረን የምንመጣ ይኖራል ማለት ነው። ውድ ቤተሰቦቻችን፣ ዛሬ ግን የመስቀል በዓል ሲከበር በተለይ ደግሞ የመስቀል በዓልን መስቀል አደባባይ ላይ ለማክበር የሚመጡ በርካታ ቱሪስቶች አሉ። አብዛኛው የጉራጌ ተወላጆች ያው አብዛኛው ወደ ጉራጌ ነው የሚሄዱት። ያም ደግሞ የትራንስፖርቱን የምኑን ገበያ በጣም ይጨምረዋል፣ በተለይ ደግሞ ወደ ጉራጌ ክልል ላይ ስንሄድ ማለት ነው። ከክልልነት ጥያቄ ጋርም ተያይዞ የተነሱ ሀሳቦችን በተለይ ደግሞ በሰላማዊ መንገድ መልሳቸው እስኪመጣ ድረስ እያደረጉ ላለው ትዕግስት፣ ጨዋነት በዚህ አጋጣሚ የጉራጌ ክልሉ አካባቢ ወጣቶችን ሳናመሰግን አናልፍም። እዛ አካባቢ ያሉ ሃይማኖታዊ ተቋማቶችም እየሰሩ ላለው ነገር በጣም ክብረት ይስጥልን እንላለን። ውድ ቤተሰቦቻችን፣ ወደ አዲስ አበባ ስንመጣ ደግሞ በርካታ ቱሪስቶች ይመጣሉ። ይሄም ደግሞ በቱሪዝም ያው የዓለም ቱሪዝም ቀንም እየተከበረ አይደል? ከሱ ጋር ተያይዞ የቱሪዝም ገበያችንን ይጨምርልናል። ትልቅ ነገር ነው ይሄ፣ ከሃይማኖታዊነቱ በዘለለ ማለት ነው። ከዚህ ጋር ተያይዞ ደግሞ ሌላው ከሰሞኑ እንግዲህ የማህበራዊ ድህረ ገጽ አነጋጋሪ የነበረው ፎቶ የተወዳጇ ድምጻዊት ዳግማዊት ጸሐዬ እንዲሁም ደግሞ የተዋናይ ሳምሶን ታደሰ ቤቢ ባለቤቷ ማለት ነው 10ኛ ዓመት የጋብቻ ክብረ በዓላቸው በጣም አነጋጋሪ ነበረ። ቀደም ብሎ የተለቀቁ ፎቶዎች ነበሩና ሰዎች እንደውም ያው መቼም ሰው ነጻ ሀሳብ አለው እንደፈለገ ሀሳቡን መግለጽ ይችላልና አንዳንድ ፍቾችን ባየንበት በዚህ በኩል ደግሞ 10ኛ ዓመት የጋብቻ በዓልን ማክበር 4 ዓመት የቆየ ትዳር ፍቺ ሲጠናቀቅ 10 ዓመታትን እንደ አዲስ አድሶ ጋብቻን በተለየ መልኩ ማክበር ስሜቱ ይለይ ነበርና ሰዎች በራሳቸው መንገድ የተረዱበት መንገድ እውነት ያስገርማል። ለምሳሌ አሁን ዳጊ በበጎ አድራጎት ስራ እንደምትሰራ ይታወቃል። የብርሃን ልጆች የአረጋውያንና ህጻናት መንደር አምባሳደር ነች። ማዕከሉ ገቢ ማሰባሰቢያዎችን በመፍጠር ህጻናቶችና አረጋውያኖች እንዲረዱ እያደረገች ትገኛለች። ህብረት ለበጎነት ደግሞ ባለቤቷ ሳምሶን ታደሰ ቤቢ ከአርቲስት ሰለሞን ቦጋለ ጋር በመሆን እንደውም በቅርቡ አሜሪካን ሀገር ይሄዳሉ። የእረኛ የድራማ ክሮችና የህብረት ለበጎ የነ ሳምሶን ታደሰ ወይም ደግሞ ሰለሞን ቦጋለ የበጎ አድራጎት ወደ አሜሪካ ሄደው የታላቁ በጉጉት የሚጠበቀው አሜሪካን ሀገር የሚካሄደው ሩጫ ላይ በክብር እንግድነት ተጋብዘዋል ማለት ነው። ስለዚህ መልካም ጉዞ እንላለን። ከእሱ ጋር ተያይዞ ሁለቱም የበጎ አድራጎት ስራዎች እንደሚሰሩ ይታወቃል። ቤቢ በባህሪው አደባባይ አይወድም፣ ስራውን በጣም አድምተው ነው የሚሰራው። ብዙ ታይታ አይወድም እና ብዙዎች ደግሞ ካያችሁት የትኛውን ቦታ ላይ በቀላሉ አታገኙትም። ዳጊም ብትሆን በተመሳሳይ እንደዛ ነች። ሁለቱም የበጎ አድራጎት ስራ ላይ መስራታቸው አንድ ያደርጋቸዋል። 10 ዓመታትን በጽናት ነው የቆዩት። እርግጥ ነው አይደለም ትዳር ውስጥ እግራችን እንኳን ኮ ስንሄድ ይፈተጋል አይደለ? ግጭት ይኖራሉ፣ ግን ያንን የምናስተናግድበት መንገድ ልዩ ነው። በዚህ በ10 ዓመት የጋብቻ ቆይታቸው 3 ልጆችን አፍርተዋል፣ 1 ወንድና 2 ሴት ልጆችን። የሚገርመው ነገር በተለይ ደግሞ ዳጊ በሶሻል ሚዲያን ለበጎነት በመጠቀም እናቶች የሰውነት አቋማቸውን እንዲጠብቁ ብዙ ስራዎችን ስትሰራ እናያታለን። እናቶችን ማነቃቃት ላይ በህይወቷ ውስጥ 3 ግቦች ነበሯት፤ ድምፃዊ መሆን፣ ተዋናይ መሆን። በድምፃዊነቱ ተሳክቶላታል። በትወናውም የተለያዩ ፊልሞችን ሰርታለች። እንደውም ከባለቤቷ ጋር ተከታታይ የቴሌቪዥን ድራማ ሰርታለች። ሞዴሊንግ ህልሟ ነበረ። ሞዴሊንግ ደግሞ አሁን በተለይ የእናቶች ፋሽን ሾው ለማዘጋጀት እንዳሰበች እናውቃለን።
ይሳካልሽ ብለናታል። እርግጠኛ ነኝ ይሄንንም ታሳካለች ብዬ አስባለሁ። ከነሱ ብዙ ምን ማራቸው ነገሮች አሉ። ስኬታማ ትዳር ያው በመነጋገር የሚፈታ ነገር ነው እንጂ ባለመነጋገር ውስጥ ብዙ ቤቶች እየተበተኑ ይገኛሉ። ልምዷንም እያካፈለች በተለይ የተጣመሙ ጎጆዎች እንዲቃኑ ከፍተኛ ስራ እየሰራች ነው ያለችውና ዳጊ በዚህ አጋጣሚ ሳናመሰግና እናልፍም። ያኔ የጋብቻ በዓላቸው አካባቢ ሀዘን ነበር ቤታቸው። ስለዚህ በመደገስ አልቻሉም ነበር። የነበራቸው አማራጭ በመጠኑ ከጓደኞቻቸው ጋር ሆነው ጊዜው ማሳለፍ ነበር። ሰዓቱ ደረሰና ከአስር አመት በኋላ የአስረኛ አመት የጋብቻ በዓላቸውን በበጎ አድራጎት ማዕከል ውስጥ በመሆን የተለያዩ ስራዎችን ሲሰሩ ነበረ። ይሄ ደግሞ በጣም የሚበረታታ ነው። ዳጊ እንዲሁም ደግሞ ቤቦ ድምጻዊት ዳግማዊት ጸሐዬና ተዋናይ ሳምሶን ታደሰ ቤቢ እንኳን ለአስረኛ አመት የጋብቻ ክብረ በዓላችሁ በሰላም አደረሰን አደረሳችሁ። አድማጭ የስልክ መስመራችን ላይ ይገኛል። ሄሎ። አዎ ተገኝተናል። ሰላም ነው። አቦሉ ነው ሁለተኛ ነው እንደተለመደ የደረሰው። ዛሬ መንገድ ቢዘጋጋም ያልተኛል በረከቱ ብዬ ነው ወደ አቦሉ የገባው። አቦሉ ላይ ነን። የዛሬው ደግሞ በጣም የተለየ ነው ቡናችን። አዎ መቼም የተለየ እኮ ነው እንዴ ድባቡ። የጅማ ቡና ነው እንደውም። ከተማውም አሬ ደግሞ ፈቅቶለት አደይ አበባውም እዛው ከምድር እስከ ላይ ተጎንብዟል። ሰማ ወዲያ አይደበቅም። እውነት ነው። ሰላም ነሽ ግን አንቺ? እግዚአብሔር ይመስገን። እንኳን አደረሰሽ። እንግዲህ እንኳን አብረን ድረስን። እንዳስር አለቃነት ምትኮ አለው ከመድረኩ ኢትዮጵያን አለ እኮ እሷን ሲነኩበት ይመጣል እልኩ ነው ዋናው ቁም ነገሩ። እውነት ነው። ሁሉም በኢትዮጵያችንና በአይናችን ቀልድ የለም። በኢትዮጵያችን ነው የመሰለን ችግር። ኢትዮጵያ እንግዲህ አሁን የዛሬውም ድባቡ ሰሞኑን በድባቡ ደግሞ የሰማሽ የነገርሽን የነዳጊም ያው በማህበረ ገጽ ወጣቶችን እናቶችን ብቻ አይደለም አባቶችንም ወጣቶችንም ጎልማሶችንም ታበረታታለች። እኔም ተከታዋለኝ እና ሳምሶን ቤቢም እንግዲህ በሚደርጉት ማህበራዊም አንዳንዴም እዚህም ሰንዳፋ አካባቢ ወደ ምንድን ነው ለገጣፉ አካባቢ አንድ ማዕከል የሚመሰርቱት አለ የኩላሊት ህመምተኞች ሆስፒታል። አዎ ህብረት ለበጎነት እንግዲህ አሜሪካ የሚሄዱት አንዱ በዛ ጉዳይ እርዳታ ለማሰባሰብ ነው። ትክክል። ይሰካል ብዬ አስባለሁ። ብዙ ሺ ነው። እንዲያውም አርሶ አደሮቹ ቦታቸውን ለቀው ከዚህ በላይ ምንም ይሰጣል ለበጎነት ነው ብሎት ድንጋዩ ሲጣል እዛ ነበርኩ አጋጣሚ እና መሰረተ ድንጋዩ እንግዲህ እኛ ሀገር ላይ አንዴ መሰረተ ድንጋይ ተጥሎ ልክ ኮኬዥኑ በኋላ መቀዛቀዝ ስላለ ይሄ ነገር መነሳሳቱ የግድ ወደ ተግባር መግባ አመት ሁለት አመት እየሆነብን ነው ይሆናል ብዬ አስባለሁ። ዓለም ቢተባበር አምሳ ነው የሚል አምሳ ሰው ቀሊሉ ነው አንድ ሰው ሸክም ነው የሚባለው አይደለም። እንግዲህ በትዳሩም አራያ ናቸው አራት አምስት አመት የምትየው አስር ሀምሳ አመት ሰባ አምስት ያርግላቸው ላለሁ ሮል ሞዴል ናቸው። ተገናኝተዋል። እንዴት እንደተገናኙ እናውቃለን። ያው መክሊቷን የአጋጣሚ እዛ አካባቢ ገለጸችለት እሱም ተቀበለ። አብረው ሰው አይደው እየሄዱ ነው ልጆቻቸው የሚደጉላቸው ለፍሬ ሶስት አራት አምስት እያሉ ብዙ እየመርቃለሁ እና እንግዲህ ለበዓሉ በተመለከተ ሰሞኑን በሀዲያ ኢስጋታ ያሁድ የተከበረ የውዮ መስቀላ እስከ ደወዜ እየሄደ ነው። ኢስጋታ በወላይታ እየተባለ ነው። አሹ መስቀላ በሲዳማም በገጌሰኒ በኦሮምኛ እንኳን አጣኩም በትግርኛ እያልን ይህን በዓላችን እንዲህ ትልቁ ነገር የምናወራው ይሄ ኢትዮጵያ ላትሩፋት ለዓለም ይጋባ ትንሽ ጸጋ ያለንን እና እንደ ቀልድ የምናየው አይደለም። እንግዲህ ዛሬም እየተባለ ነው ደመራው ይደመራል። ኢትዮጵያ ላይ በሙሉ ቦታ ሲደመር እንግዲህ እንደ ወቅቱ በአሁኑ ሰዓት ሁለት ነገሮች ኮቪዶች አሉ። አንዱ ኮቪዱ የምንጠነቀቀው በመታጠብና አፍንጫ ማክስ በማድረግ ነው። ሌላው ደግሞ ሽብርተኝነት ኮቪድ አለ እና እሱንም በመጠንቀቅ በጠላቶቻችን ለእኛ ተኝተው አድሩም በተቻለ መጠን ይህ ውብ የሆነ ባህላችን በቴሌቪዥንም በዓለም አቀፉ ስለሚሰባረቅ አድርጎ የተባልነውን ራሳችን እየተከላከልን ውስጣችን ሰላም እየጠበቅን ደስ ያለኝ ዛሬ በአዲስ አበባ በተለያየ አካባቢ የእሳት አደጋ መኪናዎችም የማንቃት ስራ ተሽከርካሪዎች እሳት አደጋን ተከላከሉ ሲባል በአስር እየተጀቡ መሀሉን ከተማ እሳትና አደጋዎች ሲሽከረከሩ አይቻለሁ እና እንደ ተጓዥ ዘጋቢም ደስ ብሎኛል። ይህ የማንቃት ስራ ጥሩ ነው። ደመራስን ለኩስ ጥንቃቄ እናድርግ። ርጭት አይጠቆትም። በሰላም በዓሉ ነገም ከነገ ወዲያ ወር ሁሉ የበዓል የአመት ሁሉ የበረከት የመተሳሰብ የሁሉ እንዲሆንልን በመመኘት ሁላችንም ውብ ባህላችንን ለሌላው እናሻግር። ልዩነት አያስፈልገንም፣ መጠፋፋት አያስፈልገንም። ውብ ባህል አለን፣ እንቁ ባህል አለን። ሁሉም ባህል ሬቻውም መስቀሉም ያሁዴውም የኢትዮጵያ ባህል ስለሆነ ይህን ባህል ተንከባክበን ለትውልድ እናሻግርላለሁ። መልካም በዓል። በጣም አመሰግናለሁ አስር አለቃ። መልካም በዓል ለእናንተም። አመሰግናለሁ። አሜን። እሺ ውድ ቤተሰቦቻችን ያለነው ከሀገር ለሀገር በሀገር በሚሰራው አዋሽ 90.7 ኤፍኤም ላይ ነው።
አዋሽ 90.7 ኤፍኤም ደግሞ ልዩ የመስቀል በዓል ፕሮግራማችን እንደቀጠለ ነው። ከ10 እስከ 11 ሰዓት ከኔ ጋር ቆይታ ታደርጋላችሁ። ኤዶ መለሰ ስቱዲዮ ውስጥ በቀጥታ ያስተናገድኳችሁ፣ ቴክኒሻናችን ደግሞ ሙጃሂድ ሐሚድ አብሮን ቆይታ ያደርጋል ማለት ነው። ውድ ቤተሰቦቻችን ሀገር ውስጥና በመላው ዓለም የምትገኙ በቀጥታ በwww.awashfm90.7 ላይ በቀጥታ ማድመጥ ትችላላችሁ ማለት ነው። እደግመዋለሁ፣ በwww.awashfm90.7 ላይ በቀጥታ በመላው ዓለም ማድመጥ ትችላላችሁ ማለት ነው። መላው ደግሞ ፕሮግራሞቻችን፣ አዳዲስ ዜናዎች፣ ወቅታዊ ዜናዎች፣ ትኩስ ትኩስ ዜናዎችን በዩቲዩባችን ላይ በቀጥታ ማድመጥ ያልቻላችሁ በአዋሽ 90.7 ኤፍኤም ዩቲዩብ ቻናችን ላይ ሰብስክራይብ፣ ላይክ እያደረጋችሁ በነገራችን ላይ ጥሩ ጥሩ መረጃዎችን ማግኘት ትችላላችሁ ማለት ነው። የቤቱ ያመለጧችሁ ዜናዎችን፣ ፕሮግራሞችን፣ የተመረጡ ፕሮግራሞችን፣ ስለ አባይ ሁሉንም ፕሮግራሞች ማድመጥ መከታተል ከፈለጋችሁ በዩቲዩባችን ላይ አዋሽ 90.7 ኤፍኤም ላይ እንዲሁም ደግሞ በቴሌግራም ግሩፓችን ላይ አዋሽ ኤፍኤም 90.7 ላይ እየገባችሁ ዩቲዩብ፣ ቴሌግራም ብዙዎቻችሁ የምትጠቀሙበት ነውና እሱ ላይ እንዲሁም ደግሞ ፌስቡካችን ላይ አዋሽ 90.7 ኤፍኤም ላይ ከሀገር በሀገር ለሀገር የሚሰራውን ማበረታታት አብራችሁን ስሩ እንላለን። ከአንድ እረፍት በኋላ ተመልሰን እንገናኛለን። እንኳን አደረሰን፣ እንኳን አደረሳችሁ። የመስቀል በዓል እየተከበረ ነው። የዓለም ቱሪዝም ቀን እየተከበረ ነው። በ21 ደግሞ ኢሬቻ የምስጋና በዓላችን እናከብራለን። በያላችሁበት መልካም ቆይታ። ረከቦት በነገራችን ላይ ተምሳሌትነቱ ኢትዮጵያ ነች። በረከቦት ዙሪያ ሰላማዊ ውይይት ነው፣ አብሮ መሳቅ መጫወት ነው። ልክ ይሄ የጋራ ፌስቲቫል በዓሎች ለምሳሌ መስቀል፣ ጥምቀት ስታዩት ኢሬቻንም ይጨምራል። የአደባባይ በዓሎቻችን ካለ ሃይማኖት በአንድ የሚሰበስቡ ናቸው። ለምሳሌ ሌላ ሃይማኖት ተከታይ የሆኑ ደመራ ስንደምር አብረውን እኮ ይጫወታሉ አይደለ? ባያምኑበትም ግን ለእኛ ክብር ባህላችንን ጠብቀው ከኛ ጋር አብረው ጊዜ ያሳልፋሉ። እኛም የሌሎች እህት ወንድሞቻችን ክብረ በዓል ሃይማኖታዊ ሲኖር እኛም እነሱን አክብረን ሃይማኖታቸውን አክብረን በዓላቸውን ጠብቀን ሄደን አብረን በጋራ ጊዜ እናሳልፋለን፣ እንጫወታለን። ልክ እንደዛ ሁሉ ረከቦት ሰላማዊ ውይይት ያለ ልዩነት የሚደረግበት ቦታ ነው። ስለዚህ በረከቦት ኢትዮጵያ ትመሰላለች። በመላው ዓለም የምንኖር ኢትዮጵያኖች ዞረን ዞረን ማረፊያችን ሀገራችን ነች። ያንንም ለማመልከት ነው። ያው ስኒዎቹ ደግሞ የኢትዮጵያ ሕዝብን ይወክላሉ ማለት ነው። ብዙ አይነት ስኒዎች አሉ፣ ልክ እንደ ባህሪያችን እንደ ብሔር ብሔረሰቦቻችን ማለት ነው። ያንን ትኩረት ለማድረግ ነው። ውድ ቤተሰቦቻችን በነገራችን ላይ ከትናንት ወዲያ ማለት ነው በ14 በባህር ዳር ከተማ ባህር ዳር ዩኒቨርሲቲ ባለፈው ነሐሴ ላይ ሲያስመርቅ ለብፁዕ አቡነ ኤርሚያስ የክብር ዶክትሬት ሰጥቶ እንደነበር ይታወሳል። ያኔ በተወካያቸው ነበረ የክብር ዶክትሬቱን የወሰዱት። እሳቸው ወደ አሜሪካ ለስራ ሄደው ነበረ ሃይማኖታዊ ተልእኮውን ለመወጣት። ልክ ሲመለሱ በ14 በባህር ዳር ዩኒቨርሲቲ ከፍተኛ አቀባበል ተደርጎላቸው የክብር ዶክትሬያቸውን ተሰጥቷቸዋል ማለት ነው። ብፁዕ አቡነ ናትናኤል እንደምታስታውሱት በሰሜኑ ጦርነት ልክ እንደ አባት የእውነት አባት ሆኖ ማለት ነው ብዙዎችን በመደገፍ በመሰብሰብ ልጆቻቸውን አንድ ቦታ ላይ አድርገው እሳቸው የተጎዱ የተራቡትን ሲያበሉ ሲያጠጡ እንደነበር እናስታውሳለን። ሰው ስለሆኑ ብቻ አባት ስለሆኑ ብቻ ለሁሉም አባትነታቸውን ምክንያት አድርገው ያለ ልዩነት ሲሰሩ እንደነበር ይታወሳል። ያ ደግሞ በተለይ አሁን ላይ በጣም ሊዳብር የሚገባው ለብዙዎቻችን ይሄ የቲክቶኩ ማህበረሰብ ግን በጣም እንደው መንግስት ቁጥጥር ቢያደርግበት መልካም ነው ብዬ አስባለሁ። ና እንዲህ አይነትም አባቶች አሉ። ተቀዳሚ ሀጂ ሙፍቲ የክብር ዶክተር ሀጂ ሙፍቲ ኢድሪስን ማንሳት ይቻላል። እሳቸውም እንደዚሁ ሰውኛ ባህሪ ያላቸው ሰው ስለሆኑ አባት ስለሆኑ ብቻ ለብዙዎች የሚሆኑ አባት ናቸው። በጣም ብዙ አሉ። ለምሳሌ ሌላ ሃይማኖት ውስጥ ሆነው ለኦርቶዶክስ የሚከራከሩ አባቶችንም አይተናል። በዛውም ልክ ደግሞ ከሃይማኖታዊ አባትነታቸውም ትንሽ በሚከብድ ማለት እኔ ለመጥራት ይከብደኛል ና አንዳንዴ ከእነሱ የማይጠበቅ ነገሮችን በሶሻል ሚዲያው ሲያቀሳስሩ ምናያቸዋሉ። ና ይሄ ውሃ የምንቸልስበት ጊዜ ቢሆን መልካም ነው፣ ያለው እሳት ይበቃል። ና እባካችሁ እንደው የጥሞና ጊዜ ይኑረን፣ ወደ ራሳችን እናስብ፣ እንደ ሰው እናስብ። የትኛውም ሃይማኖት ማንንም እንድንጠላ አያደርገንም። ና እባካችሁ እንደ ሰው እናስብ። እንደ ሰው ስናስብ ነው በሰላም አብረን መኖር የምንችለው። ና እባካችሁ ውድ ኢትዮጵያኖች፣ ኤርትራውያኖች እንደ ሰው እናስብ እያስባለሁ። በተለይ ደግሞ ኢትዮጵያኖች፣ የቲክቶኩ ማህበረሰብ በተለይ ማለት ነው። የእሳቸው መረጃ ድርሻለው ከአንድ የሙዚቃ። አሁን ደግሞ ወደ ጉራጌ እንሂድ እስቲ። የመስቀል በዓል በጣም በትልቁ ከሚከበርባቸው አካባቢዎች አንዱ የጉራጌ
ክልል ነው። አብዛኛው ወደዛ ሄደዋል ካያችሁ በጣም ብዙ የጉራጌ ተወላጆች ከመላው ዓለምም እየመጡና ውድ ቤተሰቦቻችን ከሀገር ለሀገር በሀገር በሚሰራው አዋሽ 90.7 ኤፍኤም ላይ የመስቀል በዓል ልዩ ፕሮግራማችን ረከቦታችን ተዘርግቷል። በነገራችን ላይ ዛሬ ልደታቸውን የሚያከብሩአሉ እንብላን ጠጣ በፍቅር መስራች መርሃዊት እንዲሁም ደግሞ ጓደኛዋ መልካም ልደት ብለናል። የመስቀል ልጆች በጣም ብዙዎች አሉ። ዛሬ በመስቀል ቀን የተወለዱ እንደው ላብነት እነ መርሃዊት እናነሳን እንጂ ብዙዎች አላችሁና እንኳን አደረሰን እንኳን አደረሳችሁ። መልካም ልደት መልካም አዲስ እድሜ እግዚአብሔር አብዝቶ ሀገራችንን ያክብርልን ሀገራችንን ይጠብቅልን ሰላም ለመላው ህዝባችን ይሁንልን። ውድ ቤተሰቦቻችን በነገራችን ላይ በጉራጌ ታሪክ በተለይ ደግሞ በሴቶች መብት ላይ የቃቂ ኦርዶት በዘመኗ ቀድማ ከዘመኗ በፊት ቀድማ የነበረች ታጋይ ነበረች። በሰዓቱ የሴቶች መብት ምንም ነገር ባልነበረበት ሰዓት ሴቶች በጣም ብዙ ጭቆና ይደርስባቸው ነበርና ያኔ ደፍራ ለሴቶች መብት መስራት የጀመረች የዘመናችን ጣይቱ ይሏት ነበር ማለት ነው። ስለዚህ አጋጣሚ ሆኖ የሷን አካባቢ የመጎብኘት እድሉ በቅርቡ ይመቻችልናል ብዬ አስባለሁ። ስለ ቃቂ ኦርዶት ታሪክ በረከቦት ላይ ጠብቁ ላለው ውድ ቤተሰቦቻችን ልዩ የመስቀል በዓል ፕሮግራማችን እንደቀጠለ ነው። ዛሬ በበዓል ፕሮግራማችን እንግዲህ የተለያዩ ነገሮችን ታዝበናል። በየአካባቢያችን ብዙዎቻችን ተሰብስበን የምናከብርባቸው በተለይ የደመራው ሰዓት በኋላ ላይ ይኖራል ብዬ አስባለሁ። አሁን ግን በቀጥታ ከመስቀል አደባባይ ፕሮግራም እየተላለፈ ነው የሚገኘው። ብፁዕ አቡነ ማትያስ እንዲሁም ደግሞ ክብርት ፕሬዚዳንታችን ተገኝተዋል። የመስቀል አደባባይ ፕሮግራም ተጀምሯል ማለት ነው። ደመራው ወደ በኋላ ላይ ይለኮሳል። አሁን ግን የተለያዩ ዝማሪዎችና መልእክቶች እየተላለፉ ይገኛሉ። የዛሬው የመስቀል በዓል ከእስከዛሬዎቹ በበለጠ በጣም ድምቅ ብሎ አምሮ በየአካባቢው ሞቅ ደመቅ ብሎ እየተከበረ ነው የሚገኘው። ከዚህ በፊት ኮቪዱም የነበረው ሰሜኑ አካባቢ የነበረውም ነገር በዓሉን ያው በደንብ እንዳይከበር አድርጎታል። ዘንድሮ ግን እግዚአብሔር ይመስገን በጥሩ ስሜት እየተከበረ ነው የሚገኘው። ከዚህ ጋር ተያይዞ ደግሞ የበጎ አድራጎት ስራዎች እንደሚሰሩ ይታወቃል። በተለይ አሁን ከኢትዮጵያ ውጭ የሚኖሩ የየአካባቢው ተወላጆች ሁሉም አካባቢ ማለት ነው ሰብሰብ ብለው ብር እየላኩ ለመስቀል፣ ለአዲስ ዓመት የተለያዩ ሃይማኖታዊ በዓላትም ሲኖሩ እርዳታ የሚያደርጉባቸው አጋጣሚዎች አሉና በድጋሚ ሀገር ውስጥም በመላው ዓለም የምትገኙ ውድ ቤተሰቦቻችን እንኳን አደረሰን እንኳን አደረሳችሁ እንላለን። የለተሰኞ ረከቦታችን ይህን ይመስል ነበረ። ስለዚህ በቃ በዚሁ ዘጋዋለሁ ማለት ነው። አለን ሐሙስ ምሽት አንድ ሰዓት ላይ እንገናኝ። ሰላም ለሀገራችን፣ ሰላም ለመላው ህዝባችን። መልካም በዓል። ሰላም። ሶራ ማስተዋቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።